جينغ توريستوچن بماسگومنيت يميتردر شوفير نو زاريم يتلايو گومنيوچن چنو ودچ اكوماري يگبا نو وديو گن كرقت ሁለት تسللق دينگيوچ ود ماكينو سيورورو تملكته بتام سللنگتم تسافاروچن لمودن ماكينو نازرو ودچ اكاي ندول بمياسازنو نيتا گن كاند تسللق گندگا تگايتو ماكيناچوم چقاوس تگرقري قرباچوال بزي مكنيات هولوم بتام ينددالو عند كاي يتبال لج گن شنتو بتام سلمتا كليلانيو تسافاري گا بچاچون تنطلو ودچ اكاوس تيگبو نو انسو ونزا እንደ ደረሱ ሽንታቸው መሽናት ጀምራሉ ከጫካው መሃል ግን አንድ መላሴ መሰለ ነገር መጥቶ ሰውየውን ወደ ወስዶ እዛው በልቶ ይገለዋል ይሄን የተመለከተው ካይ በጣም ደነገጠ ህይወቱን ለማዳን ወደ ጫካው መሮጥ ይጀምራል ክብራን አድማጮቻችን ዛሬም በኮሜንታችሁ መሰረት ስኔክ ስሪ የተሰኘውን የቻይና ሳይፋይ ፊልም ዘላችሁ መተናል እናንተም ቪዲዮ ላይክ በማድረግ አብራታችሁን በየለቱም አዳዲስ ፊልሞች ስለቀ በፍጥነት እንዲደርሳችሁ ቻናሉን ሰብስክራይብ በማድረግ የደወል ምልክቱን ጫኑ በኮሜንት ስፍራ ላይ እንዲሰራላችሁ የምትፈልጉትን የፊልም መረሰየ ጻፋችሁልና አብራችሁን ቆዩ ፊልሙ ሲጀምር አንድ አካባቢ ላይ ቅሬታ ካለን ሲቆፍሩ በጣም ብዙ ሰራተኞችን ያሳየናው ሰራተኞቹ የሚቆፍሩት ከመንግስት ወቀና ውጪ ነው በዛ ላይ የሚያሰራቸው ማነቱ ያልታወቀ ድርጅት ነው ደሴቱ ላይ በሚያስገርም ሁኔታ በጣም ብዙ ትልልቅ የተለያዩ እንስሳቶችን አጥንት ይመለከታሉ በዚህም ሰራተኞቹ በጣም ተገረሙ የዚህ ነገር መጨረሻማ ማየት አለብን ብለው አካባቢ ላይ ከባድ ፍንዳታን ይፈጥራሉ በዚህም ምክንያት ለደቂቃዎች አካባቢ ጸጥ ይላል ወዲያው ግን በሚያስ ከረምኔታ ትልቅ አጥንት የመሰለ ነገር መሃል ሜዳ ላይ ይመለከታሉ በዚህም ሰራተኞቹ ተናግጠው ወደዛ መቅረት ጀመሩ ወዲያው ግን በሚያስገርምኔታ አካባቢው እንዳለ መንቀጥቀጥ ይጀምራል ሰራተኞቹም ያገኙት ይሄ ቅሬታ አጥንቶቹ እንዳለ ህይወት እንዳለ ተገነዘቡ ወዲያው ግን ኬት መጣል ተባለ አንድ ትልቅ ዘንዶ ወጥቶ ሰራተኞቹን በጣም አስደነገጣቸው ዘንዶው ከሚባለው በላይ በጣም ትልቅ ነው ሰራተኞቹም ህይወታቸውን ለማዳን መሮጥ ሲጀምሩ በሌላኛው በኩል ሌላ ትልቅ ዳይኖሰር ይመጣል በዚህም ምክንያት ሁለቱ እንስሳቶች መደባደብ ይጀምራሉ ሉ እዛ ከባቢ የነበሩ ሰራተኞች ግን ተራ በተራ የሞቱ ነው ወዲያው ፊልሙም ቻይና ሀገር ውስጥ የሚኖር አንድ ካይ የተባለ ልጅ ያሳየናል ካይ ዛሬ በህልሙ ለየት ያለ የሚያስፈራም ህልም ስላየ በጣም ደንግጧል በክፍሉ ሌላኛው በኩል ግን ከርቀት አንድ አውሬ የመሰለ ነገር ይመለከታል በጣም ደንግጦም ሄዶ መብራቱን አብርቶ ሲመለከተው ሻው የተባለችው እናቱ ናት እናቱም እንደዛ ያደረገችው ልጁን ለማስፈራራት ነው ልጁ እግሩን በጣም ተጎድቶ ሰሞኑን ከቤት ወጥቶ አያውቅም እናቱ ሻውም ልጇ እንዲድንላትና በፍጥነት ተነስተው አገግመው እንደ ጓደኞቹ እንዲጫወትላት ሁሌም ትመኛለች ሁሌም ግን ካው የተለያዩ የእንስሳቶችን ፓርክ ሄዶ መገኘት ይፈልጋል ከለታት ባንድ ቀን እናቱ ሁለት ቲኬት ወደዛ አካባቢ እንዲሄዱ ገዝታ ልጇን በጣም አስደሰተችው በቀጣይ ቀን እናትና ልጅ ተነስተው በመኪና ወደዛ ደሴት ያቀናሉ እነሱን ጨምሮ በጣም ብዙ ቱሪስቶች አብራቸው ሊጎበኙ መጥተዋል ወደ ጫካው ዘልቀው በገቡ ቁጥር ግን ካይ ትልልቅ ዘንዶችን ተራራ ላይ መመልከት ጀምሯል ለእናቱም ስለ አውሬው ሲነግራት እናቱ ጭንቅላት ውስጥ የሚሰራ ነገር እንደሆነ ብቻ ነበር ያሰበችው ከደቂቃዎች በኋላም ጀንግ የተባሉ ሹፌር መኪናውን ቀና ብሎ ሲመለከት ከላይ ሁለት ትልልቅ ድንጋዮች ወደሱ እየተወረወሩ ነው በጣም ደንግጦ መኪናውን አዙሮ ወደ ጫካው ነርቶ ከትልቅ ድንጋይ ይጋጫሉ በዚህ ምክንያት ተሳፋሪዎቹ ሹፌሩንም ጨምሮ ብዙዎች በጣም ተናደዱ አገጣጣቸውም በጣም መጥፎ ነው በዛ ላይ ደግሞ ጭቃ ቀርቅሮ ስለነበር መኪናቸው መንቀሳቀስ ሁሉ ከብዶታል ሽንቱ የመጣው ካይ ግን ከአንደኛው ተሳፋሪ ጋር ሊሸኑ ወደ ጫካ ይገባሉ ወንዝ አካባቢም ቆሞ እየሸኑ ሳለ አንድ መላስ የመሰለ ነገር መጥቶ ተሳፋሪውን በአንድ ጊዜ በልቶ ይወስደዋል ይህንን የተመለከተው ካይ በጣም ደነገጠ በተመሳሳይ ሰዓት ባስቱ ከነበሩ ሰዎች ጄ የተባለ ፕሮፌሰርና ሊ የተባለችው የሱ ልጅ ማብረ ይገኛሉ ፕሮፌሰሩም ጫካዎች ማል የተለያዩ ፈሳሽ ነገሮችን እየተመለከተ ነው በዚህ ምክንያት የተለያዩ አውሬዎች ወደኛ እየመጡ ነው ብሎም ደምድሟል ወዲያው ቀደም ተሳፋሪውን የወሰደው ምላስ የመሰለው ነገር መጥቶ ከፊት ለፊታቸው ሌላኛውን ተሳፋሪ ይወስደዋል የዚህ ሰዓት ተሳፋሪዎቹ እንዳለ ደንግጠው ወደ መኪናው እየገቡ ነው ሻው ወደ መኪናው ገብታ ስትመለከት ግን በሚያሳዝን ሁኔታ ልጇ ካይ መኪና ውስጥ አልነበረም በዚህም እና ቱ በጣም ይደነገጠችው ወዲያው አንድ ትልቅ እንቆራሪት ከየት መጣ ሲያባል ወደ ባሱ መጠጋት ጀምሯል ተሳፋሪዎቹ እንዳለም ለህይወታቸው እየጸለዩ ነው ከባሱ ጋር መታገል ሲጀምር በሚያሳዝን ሁኔታ ካይን ከርቀት ይመለከተዋል በዚህ ምክንያት ባሱና ሰዎቹን እዛቶ ካይን ማባረር ይጀምራል ካይም ጫካዎች መሃል እየሮጠ የፈጠነ ትልቅ ግንድ የመሰለ አንድ ዋሻ ውስጥ ይገባል በዚህ ምክንያት እንቆራሪቱ ስላልተመቸው ምንም ሊባል አልቻለም እንቆራሪቱም ወዲያው ካይን ከነንጨቱ ከዛ ተራራ ላይ ይገፈትረዋል እየተንከባለለም ካይ ውስጡ በጣም ተጎዳ በሌላ በኩል ባስጥ ያሉ ሰዎች በዚህ ሰዓት
በጣም ደንግጠዋል። አንድ ኬት መጣል ተባለ ትልቅ ዘንዶ ባሳቸው ላይ ተጠምጥሞ በቀጥታ ወደ ላይ ያነሳቸው ነው። ተሳፋሪዎቹ ውስጥም ትልልቅ ብረት ይዘው አፍ ውስጥ ላለመግባት እየጸለዩ ነው። ይሄን የሚያክል ትልልቅ አውሬና ዘንዶ የመሳሰሉ ነገሮችም ይሄን የሚያክል ደሴት ላይ እንዴት ሊመጡ እንደቻሉ ተሳፋሪዎቹ ሁሉ በጣም ገርሟቸዋል። የዚህ ሰዓትም ከርቀት ይሄኛው ዘንዶ ሌላ ድምጽ ይሰማል። ወዲያው ባሳቸውን እዛው ለቆት ወደዛ ድምጽ ማቅናት ጀምሯል። ተሳፋሪዎቹም ከነባሱ መሬት ላይ ሲወድቁ ውስጥ በጣም ተጎዱ። በዚህ ምክንያት ራሳቸውን ያገኙት ግማሹ ሳር ላይ ግማሹ ደግሞ ሞቶ ነው። ሻውም ይህን ስትመለከት በጣም እንደደነገጠችው ወዲያው መሬቱ መንቀጥቀጥ ይጀምራል። መኪናቸውም እዛው አካባቢ ተገልብጧል። ተሳፋሪዎቹም በጣም ስለፈሩ በፍጥነት ሄደው እዛ መኪና ጀርባ ይደበቃሉ። አንድ ትልቅ ዳይኖሰር ግን መጥቶ አጠገባቸው ደርሶ እያሸተተ ነው። ተሳፋሪዎቹ ምን ነው ባላየን እያሉ እየጸለዩ ነው። ዳይኖሰሩ ግን በሚያስገርም ሁኔታ አላያቸውም ነበርና ወደኋላ ይመለሳል። በዚህ ምክንያት ተሳፋሪዎቹ እንዳለ ከመኪናው ወጥተው መውረት ጀምረዋል። በተመሳሳይ ሰዓትም ካይበሰጥ አንድ ዋሻ ውስጥ ይገኛል። መሬት ላይም የእባብ ቆዳ አለ። በዛ ላይ ደግሞ ክፍል ውስጥ በጣም ብዙ እንቁላሎች ይታያሉ። ካይም በዚህ እየተደናገጠ ሳለ ከርቀት የተለያዩ አውሬዎችን ድምጽ ይሰማል። በሌላኛው በኩልም ተመሳሳይ የአውሬ ድምጽ ሰማ። ልጁም በጣም ስለደነገጠ በፍጥነት ሄዶ እንቁላሎቹ መሀል ይደበቃል። ሌላኛው አውሬም ወደ እንቁላሎቹ መጥቶ መመገብ ጀመረ። በዚህም ካይ እንዳየው በጣም እየተጠነቀቀ ነው። አካባቢውን ትቶ ለመሄድ እየሞከረ ሳለ በሚያሳዝን ሁኔታ የሰዓቱ አላርም ይጮኋል። በዚህ ምክንያት አውሬው ቀጥታ በይዛት ካይን እያባረረው ነው። በፍጥነትም ሄዶ አንደኛው ክፍት የቀረው እንቁላል ውስጥ ይደበቃል። አውሬውም እሱን ስላጠው ከዛ አካባቢ ሊሄድ ነው። ወዲያው ግን ትልቅ ዘንዶ ከመጣ በኋላ አውሬውን እዛው በልቶ ይገለዋል። ካይንም መሬት ላይ ተመለከተው። አውሬው ግን በሚያስገርም ሁኔታ ካይን ምንም አልነካውም። ምክንያቱም ካይ ከወጣበት እንቁላል ውስጥ የእንቁላሉን እንዳለ ጠረኑን ይዞ ነው የወጣው። በዚህ ምክንያት አውሬው የእንቁላሉ ልጅ መስሎታል። ዘንዶውም ለሞቱት እንቁላሎቹ በጣም እየተናደደ ሳለ ካይ አጋጣሚን ተጠቅሞ ከዛ አካባቢ በፍጥነት ያመልጣል። በሌላ በኩል ተሳፋሪዎቹን በእሳት እየተነጋገሩ ነው። በመሀላቸውም አንድ ፓርክ የተባለ የቢዝነስ ሰው ከዚህ አካባቢ መሄድ አለብን፣ እኔ ማውቀው አንድ ከፍታ ቦታ አለ፣ እዛ ቦታ ከሄደን ኔትወርክ ይሻላል፣ እርዳታ እንጠራለን ብሎ ተናገረ። ሻዋ ግን እባክህ ልጄን አፋልጉኝ ብላ ተማጸነችው። ሰውየው ግን ምንም ሊስማሙ አልቻለም። እሷ ግን ልጄን እዚህ ጫካ ውስጥ ጥየው አልሄድም በሚል ወደኋላ ልትቀር ነው። የዚህ ሰዓት ግን በሚያስገርም ሁኔታ ጄንጌ የተባለ ተሳፋሪ አብሯት ልጇን እንደሚያፈላልጋት ተነጋግረው ወደ ጫካ ይገባሉ። ሻዋም ልጇ ካይ እጁ ላይ ያለው ሰዓት ጂፒኤሱን እንደሚናገርና የት እንዳለ እንደሚያውቁ ነገረችው። እነሱም በፍጥነት ወደ ጫካው እየጠለቁ መግባት ይጀምራሉ። ከርቀት ግን በጣም የሚያስፈራሩ ድምጾች እየሰሙ ነው። አጠገባቸው ሲደርሱ ግን በሚያስገርም ሁኔታ ጃ የተባለው ፕሮፌሰርና ሌ የተሰኘችው ልጁ ነበሩ። እነሱም አንድ ላይ ልጁን ለመፈለግ ይስማማሉ። በሌላ በኩል ካይ በዚህ ሰዓት ጫካ ውስጥ በጣም ደክሞታል። ብቻውንም ተስፋልቶ እየተጓዘ ነው። ወዲያው ግን ከርቀት የተለያዩ የግንድ ቅርንጫፎች የመሳሰሉ ነገሮች ይዙታል። አንደኛው ትልቅ አውሬ የመሰለው ነገርም አፉን ከፍቶ እዛው ካይ ውጦ ሊገለው ነው። ከአፍ ውስጥም የሚወጣው ጦር የመሰለ ነገር ለትንሽ ካይን ይስተዋል። ሌላኛውንም ድጋሚ ሊወረውርበት ነው። የዚህ ሰዓት ግን ትልቁ ዘንዶ ከየት መጣ ሲባል ይሄንን አውሬ እዛው በልቶ ይገለዋል። አውሬው በሚያስገርም ሁኔታ ካይን ምንም እየጎዳው አይደለም። ላዩ ላይም የተለያዩ ሚስማሮች ተሰክተውበት ስለነበር በጣም አሞታል። ለካይ ካሳየው በኋላም ካይ የተለያዩ ቅርንጫፎችን ጠምጥመውለት አውሬው ሚስማሩን እንዲያለቅቅ አደረገው። በዚህም ዘንዶ ካይን ምንም ሳይጎዳው ከዛ አካባቢ ላይ ትቶት ይሄዳል። በሌላ በኩል ፓርክ የተባለውን ሰው ተከትሎት ወደዛ ከፍታ ቦታ የወጡት ሰዎች ያዩትን ማመን ከብዷቸዋል። ቦታው በጣም ተበላሽቷል። የተለያዩ ቅሬታ አካሎች በየቦታው ይታያሉ። እዚህ እየተደናገጡም ሳለ ከየት መጣ የተባለ ትልቅ ድራጎን እነሱንም እዛው ቅርጥፍጥፍ አድርጎ በላቸው። ካይም ጫካ ውስጥ ከርቀት የተለያዩ ዳይኖሰሮች ትልልቅ እንቁራሪትን ሲበሉ ይመለከታል። ቀስ ብሎም ወደኋላ እየሸሸ ሳለ በሚያሳዝን ሁኔታ አንድ ቅርንጫፍ ነክቶ ድምጽ እንዲሰማ አደረገ። አውሬውም ወደሱ ተመልክቶ ሊያባረረው ሲል በሚያስገርም ሁኔታ እናቱ መታለ ትንሽ አዳነችው። የዚህ ሰዓት ከእናቱ ጋር በመገናኘቱ ህፃኑ ልጅ በጣም ይደሰታል። ወዲያው ግን አውሬው አይቷቸው ስለነበር እነሱን ማጥቃት ጀመረ። አውሬውም በጭራው ጄንግ፣ ጂያን እና ሌን እንዲወረወሩ ወደታች እንዲወርዱ ያደርጋቸዋል። እናትና ልጅ ግን ህይወታቸውን ለማደን በጣም እየሮጡ ነው። እነሱም አንድ ጠባብ መንገድ ገብተው ዳይኖሰሩን እዛው እንዲቀር አደረጉት። ካይም እግሩ ስለተጎዳ መንገዳቸውን ያቋርጣሉ። እዛው አካባቢ ግን ሌላ ድራጎን ነበርና እዛው እነሱን ማጥቃት ጀምራል። እናትና ልጅም የዚህ ሰዓት በጣም በሚያሳዝን ሁኔታ ሁለት በተራቡ ዳይኖሰሮች ተከበቡ። ወዲያው ግን ከየት መጣ ሳይባል ያ ትልቅ ዘንዶ መጥቶ እዚህም እናትና ልጅን እያዳናቸው ነው። ዘንዶ የፈለገ ግዙፍ ቢሆንም እዚህ ጋር ዳይኖሰሮቹ ከብደውታል። ምክንያቱም በጣም ብዙ ሆነው እየነካከሱት በጣም ያደክሙታል። እናትና ልጅ ግን ከዛ አካባቢ እየሮጡ አምልጠዋል። እነሱም ከነጂንግ ጋር ጫካ ማል ተገናኙ። በፍጥነትም ወደዛ ከፍታ የተባለው ቦታ እያቀኑ ነው። እዛ ሲደርሱም ያዩትን ማመን ከበዳቸው። ምክንያቱም ቦታው ከሚባለው በላይ በጣም ተመሰቃቅሏል። ፕሮፌሰሩ ዜም እዚህ አካባቢ የተለያዩ ቅሬታ አካሎችን ሲመለከት በጣም ደነገጠ። ዳይኖሰሩና ዘንዶ በታሪክም እዚህ አካባቢ ሲደባደቡ እንደነበር እንደሰማ ይነግራቸዋል። ወዲያውም
ፓርክ የተባለው የቢዝነሱ ሰው አልሞተም ነበርና ቢላ ይዞ በፍጥነት ሄዶ ካይነዛ ወቅቶ ሊገለው ነው። ፓርክም እዚያ አካባቢ በጣም ብዙ ሰዎች ሲሞቱ ሳይ በጣም ተጎድቷል። በዚህ ምክንያትም ጭንቅላቱን ስቶ ስለነበር ካይነዛ ወቅቶ ሊገለው ነው። ሻውም እባክህ ልጅን አትግደለው ብላ ተማጸነችው። ወዲያው ግን ኬት መጣል ተባለ የቅድሙ ዳይኖሰር መጥቶ ሁሉንም እዛው ማጥቃት ይጀምራል። ሻውም ይሄን አጋጣሚ ተጠቅማ በፍጥነት ከፓርክ ልጅን አዳነችው። እነሱም ተያይዘው መሮጥ ይጀምራሉ። ፓርክ ግን እዛው ባውሬው እንዲጨፈለቅ ተደረገ። የዚህ ሰዓት አውሬውም እየዞረ እነሱን አንድ ባንድ እየፈለጋቸው ነው። ጄንክ ግን መኪና ውስጥ ሁሉንም አስገብቶ በፍጥነት ከዛ አካባቢ ለመንዳት ይሞክራል። አውሬውም የተለያዩ ከባባር ትልልቅ ድንጋዮች እየወረወረባቸው ነው። እነሱ ግን በሚያስገርም ሁኔታ እያንዳንዱ ድንጋይ ጄንክ በጣም ጎበዝ ሾፌር ነበርና ተራ በተራ እንዲያልፉ ተደረገ። ዳይኖሰሩም እያባረራቸው መኪናቸውንም ገይቶት ከአንድ ትልቅ ድንጋይ ጋር እንዲጋጩ ያደርጋል። በዚህም ምክንያት ውስጥ ያሉት አብዛኞቹ እራሳቸውን እዛው ይሰታሉ። እዚህ ሰዓት ግን ዳይኖሰሩ ወደ እነሱ እየተጠጋ ሊበላቸው ነው። ወዲያው ግን ኬት መጣል ተባለው ትልቁ ዘንዶ መጥቶ እዚህ ጋም ድጋሚ ሁሉንም ማደን ይጀምራል። በሚያስገርም ሁኔታም እዛው አውሬዎቹ ሁለት ሆነው መደባደብ ጀመሩ። አውሬዎቹ እዛ ሲደባደቡም እዚህ ያሉት ሰዎች እቅድ እየወጡ ነው። እዚህ አካባቢ ያሉትን አውሬዎች እያንዳንዱን ለመግደልም ከርቀት የተለያዩ የሚፈነዳዱ እቃዎችን ይመለከታሉ። ሻውም እንዳለ የሚፈነዱትን እቃ ሰብስባ መኪና ውስጥ ጨመረቻቸው። መኪና ውስጥ ከገባች በኋላም ልጇን ተሰናብተው መኪናውን በፍጥነት ወደ አውሬው መንዳት ትጀምራለች። የዚህ ሰዓት ግን ዘላ ከመኪና ውስጥ ብትወጣም በሚያሳዝን ሁኔታ መኪናው ሄደው የተገለበጠው የአውሬው እግር ስር ነበረ። በዚህ ምክንያትም እቅዳቸው እንዳለ ተበላሸ። የዚህ ሰዓት ሁሉም ሞትን በቃ እያሉ በጣም ይፈራሉ። ወዲያው ግን በሚያስገርም ሁኔታ የተገለበጠው መኪና ነዳጅ ማፍሰስ ጀምሯል። ይህንን የተመለከተችው ሌ የተባለችው የፕሮፌሰሩ ልጅም ትልቅ እሳት አንደዳ በፍጥነት ወደዛ መኪና እየሮጠች ነው። አጠገቡ ሳትደርስ ግን ዳይኖሰሩ ገፍትሯት ልጅቷ እዛ ወድቃ እንድትጎዳ ያደርጋታል። የዚህ ሰዓት በሚያሳዝን ሁኔታ እሳቱ መሬት ላይ ወደቀ። ድራገኑ በዚህ ሰዓት በሚያሳዝን ሁኔታ ዘንዶውን በጣም እየጎዳው ነው። ይህንን የተመለከተው ከየትኛው ትንሹ ልጅ ግን በተጎዳው እግሩ ዘሎ እሳቱን አንስቶ ወደ ድራገኑ መሮጥ ይጀምራል። ወዲያው ግን በሚያስገርም ሁኔታ እሳቱ ነዳጁን ነክቶ ነበርና ከባድ ፍንዳታ ይፈጠራል። በዚህም ምክንያትም ህፃኑ ልጅ በጣም ተጎዳ። አውሬው ግን እዛው ህይወቱ አለፈ። እናትየው በጣም ደንግጣ ወደ ልጇ ሮጣ ልትቀሰቅሰው ነው። ልጁ ግን በሚያሳዝን ሁኔታ በጣም ተጎድቶ ስለነበር እናቱን ምንም ሊሰማት አልቻለም። የዚህ ሰዓት ግን ዘንዶ በከባዱ ድምጽ መጮህ ይጀምራል። ህፃኑ ካይ ግን የዚህ ሰዓት በጣም ደንግጦ ከተኛበት ባኑ ይነሳል። በዚህም ምክንያት እዛ አካባቢ ያሉት ቡድኖቹ እንዳለ በጣም ይደሰታሉ። ወዲያው ፊልሙም ከጥቂት ቀናት በኋላ ወደፊት ይወስድናል። የካይ እግር በእሳት በጣም ተሽሎታል። እንደ ማንኛውም ጓደኞቹም ወደ ውጭ ወጥቶ እናቱ እንደተመኘችውም እየተጫወተላት ነው። የዛኑ ቀንም እናትና ልጅ አንድ ያልጠበቁት ነገር በቲቪ ይመለከታሉ። ፕሮፌሰር ጂያና የእሱ ልጅ ላይ ድጋሚ ወደዛ ጫካ እያቀኑ ነው። እነሱም የተለያዩ አውሬዎችን ድጋሚ እንፈልጋለን፣ ከተለያዩ አውሬዎች ጋር እንገናኛለን እያሉ በቲቪ ያወራሉ። እናትና ልጅም በውሳኔያቸው እየተገረሙ እያሳየን ፊልሙ ይጠናቀቃል። ክብራን አድማጮቻችን ስኔክ ስሪ የተሰኘው ፊልም የየችትን ይመስል ነበረ። ለፊልም ያላችሁን ሀሳብ አስተያየት በኮሜንት ስፍራ ላይ አስቀምጡልን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘላችሁ ምንመለስ ይሆናል። እስከዛው ቸር ሰንብቱልን።